ክቡራትና ክቡራን አድማጭ ተመልካቾቻችን፣ አንዳንድ መጻሕፍት እጅግ ከፍተኛ ቁም ነገር አዝለው አንባቢ እንዲማርና እንዲያውቅ ያደርጋሉ። እንዳለመታደል ሆኖ የማንበብ ባህላችንና ልምዳችን ዝቅተኛ በመሆኑ ጠቃሚና አስተማሪነት ያላቸው መጻሕፍትን ሳናነባቸው ይቀራሉ። ዛሬ የምናቀርብላችሁ ጽሑፍ ጃንሆይን ማን ገደላቸው በሚል አብይ ርዕስ ጆን ማን በተባለ ደራሲ የተዘጋጀውንና አቢ ደምሴና ጥላሁን ተክሉ የተረጎሙትን በእነሱ አገላለጽ በተጨባጭ መረጃዎች የተደገፈ እውነተኛ የጃንሆይን አሟሟት የሚተርክ መጽሐፍን ይሆናል። ይህን መጽሐፍ ኢትዮጵያ ሁሉ እንዲያውቀው ሊደረግ የሚገባው እንደሆነ አዘጋጆቹ እንረዳለን። ምክንያቶቻችንን እኛ ከምንነግራችሁ ይልቅ አድማጮቻችን ልብ ብላችሁ ምክንያቶቹን ነቅሳችሁ ማውጣት እንድትችሉ ለእናንተው እንተውላችኋለን። የሚቀርበው ጽሑፍ ሙሉ በሙሉ የዋናው ጽሑፍ ደራሲ ጆን ማንና ትርጉሙን ያዘጋጁት አብይ ደምሴና ጥላሁን ተክሉ ናቸው። የእኛ ሥራ ይህንን መጽሐፍ መተረክ ብቻ ነው። እንደተለመደው ላይክ እና ሼር አድርጉ። ስለ ተነበበው ጉዳይም የየግላችሁን አስተያየት አካፍሉን። እናመሰግናለን። ኒውዮርክ መጋቢት 12 1968 ዓ.ም። በዚያን ዕለት ልክ እንደ ሰር ቻርለስ ሁሉ ለየት ካለ ችግር ላይ ወድቆ የነበረው አሜሪካዊው ጄምስ ሎማስ ነበር። ይህ ጎልማሳ እንደ ቢጤዎቹ የዩኒቨርሲቲ ትምህርቱን ጨርሶ የተፈጥሮው ዝንባሌ ስቦት በተለያዩ መድረኮች በተዋናይነት በመሳተፍ ብዙ ልምድ አካብቶም ነበር። በመሃሉ በብሔራዊ ውትድርና ተመልምሎ ወደ ቪየትናም ከዘመተው የአሜሪካ ጦር ጋር በሄሊኮፕተር አብራሪነት ዘመተ። ብሔራዊ ግዳጁን ከተወጣ በኋላ ወደ አሜሪካ ቢመለስም ለጊዜው በተዋናይነት ቀጥሮ የሚያሰራው በማጣቱ በአንድ ሁለተኛ ደረጃ ትምህርት ቤት በተውኔት መምህርነት በማገልገል ላይ ነበር። እንዲህ የዕለት ኑሮውን ለማሸነፍ ሲል በዚህ ሙያ ላይ ቢሰማራም የአንዳንዶቹ ተማሪዎች ብልሹ ስነ ምግባር ያለቅጥ ይፈታተነዋል። ለዚህ ደግሞ ግንባር ቀደሞቹ ልጃገረዶቹ ነበሩ። ከብልግናቸውን ብዛት የተነሳ አፍ አውጥተው ስለ ወሲብ ልምዱ ጭምር እንዲያወራላቸው በየምክንያቱ ይጨቀጭቁታል። እርሱም አልፎ አልፎ የወታደርነት ወኔው ቱግ እያለበት ለመዝለፍና መሳደብም አልፎም ቡጢ እስከ መሰንዘር ይደርስ ነበር። ውሎ ሲያደርግን አለመግባባቱ እየተካረረ ሄዶ ተማሪዎቹ በአድማ ተነሳስተው ስለከሰሱት የዛን ዕለት ነበር ከሥራ የመሰናበቱን መርዶ የያዘው ደብዳቤ ደርሶት ከችግር ላይ ወደቀው። ያ ፈገግታ የማይለየው መልከ መልካሙና ቆመነዠር ጋዳው ሎማስ ወደ ቤቱ የተመለሰው የመረረ ሐዘን አጥልቶበት ነበር። የማታ ማታ ወደ ቤቱ መጥታ ከነበረችው አዲሷ ፍቅረኛው ጃኒ ጋር ስለደረሰበት በደል በዝርዝር ከተነጋገሩ በኋላ ከአንድ የመፍትሄ ሐሳብ ላይ ደረሱ። ራሷ በምትሰራበት ስፖትላይት በተባለው ዝነኛ የተዋናዮች መጽሔት የሥራ ፈላጊዎች አምድ ላይ የሕይወት ታሪኩንና ፎቶግራፉን የያዘ ማስታወቂያ በተከታታይ እንድታወጣለት ተስማሙ። እንግዲህ ጉዱ ያኔ ጃኒ አወጣልሃለሁ ብላ ቃል የገባችለት ማስታወቂያ ወጥቶ ጄምስ ሎማስን ለምን አይነት ድል ዳርጎት ይሆን ከሚለው ላይ ነው። ለንደን መጋቢት 13 ቀን 1968 ዓ.ም። ሰር ቻርለስ ሌሊቱን ሙሉ ያሳለፈው በከባድ ጭንቀት ነው። ከይፍሩ አንደበት የሰማቸውን ጉዴ መልሶ መላልሶ በአእምሮ እንዳመነዠከ፣ በባንኩ ላይ ካንዣበበው አደጋ እንዴት ማምለጥ እንደሚቻል የተለያዩ ዘዴዎችን እንደሸረበ ነው ሌሊቱ ወገግ ያለው። ከብዙ ውጣ ውረድ በኋላም በንጉሠ ነገሥቱ በሕይወት መገኘት ዙሪያ የምታጠነጥን አንዲት የጥያቄ ወጥመድ እስካዘጋጀ ድረስ ጭንቀት ሊያፈነዳው ቀርቦ ነበር። ወጥመዷ በአእምሮ ስትገጠገጥ የይፍሩን ወደ ቢሮ መምጣት በእጅጉ ቋምጦለት ከሌሎቹ ሠራተኞች ቀድሞ ከቢሮው ገባ።
እርግጥ በትናንቱ ንግግራቸው ማብቂያ ላይ እጁን በመወናጨፍ ይፍሩን ከቢሮው እንዲወጣ በማድረጉ እንዳስቀየመው ቢታወሰውም በጸሐፊው አማካይነት እንዲደርሰው ያደረገውን የዛሬውን የቀጠሮ ጥሪ ንቆ እንደማይቀር ተማምኗል። ግምቱ ትክክል ሆነ። ይፍሩ ወዲያው በመድረሱ ከመቀመጫው ተነስቶ በአክብሮት በመቀበል እንዲቀመጥ ጋበዘው። ከዚያም በፈገግታ በታጀበና በተለሳለሰ አንደበት ከእኔ ስለማይጠበቀው የትናንቱን ብልግናዬ ከልብህ ይቅርታ እንድታደርግልኝ በቅድሚያ እጠይቃለሁ ሲል መጸጸቱን ለመግለጽ ሞከረ። ከዚያም ወደ ይፍሩ ጨረፍ አድርጎ ተመለከተ። ይፍሩ ምንም ቅሬታ እንዳላደረበት ከገጽታው እንደተረዳም ያችን ሊያጠምድባት ያሰባትን ጥያቄ ወረወረ። በዛሬው ቀን ዳግመኛ እንድንገናኝ ያስጠራሁ አንዳንድ ግልጽ ያልሆኑልኝ ነገሮች በመኖራቸው ነው። እንደምታውቀው ይህ ልንወያይበት የጀመርነው ጉዳይ እጅግ ከባድ በመሆኑ ከማናቸውም ውሳኔ ላይ ከመድረሳችን በፊት የጠራ አቋም ሊኖረን ይገባል። ለምሳሌ ትናንት እንደነገርኩ ማናቸውም በንጉሠ ነገሥቱ የተፈረመ የገንዘብ ወጪ ማዘዣ ከተፈረመ 2 ሳምንት ያላለፈው ከመሆንም በተጨማሪ በቴሌክስ በሚላክ ልዩ የሚስጥር መልእክት መደገፍና መረጋገጥ አለበት። መልእክቱም እጅግ ዘገየ ቢባል በ48 ሰዓት ውስጥ መድረስ ይኖርበታል። ስለዚህ ይህንን መሰሉን ግዴታ ጭምር በቅድሚያ እንድታውቅ እፈልጋለሁ አለና ሰር ቻርለስ አይኖቹን ፊቱ ላይ ተከለ። ይህ አዲስና ያልተጠበቀ ግዴታ በይፍሩ ላይ ቅንጣትም ታክል ድንጋጤም ሆነ አግራሞት አላሳደረበትም። አመሰግናለሁ የምትሏን ቃል ብቻ ተነፈሰና ዝም አለ። እና የንጉሠ ነገሥቱን የቴሌክስ መልእክት ለማስተላለፍ ይቻላል ማለት ነው አለና ሰር ቻርለስ ጠየቀው። ይፍሩ ግን አሁንም ያለ ጥርጥር የምትሏን ቃል ብቻ ነበር የወረወረው። ስለ ንጉሠ ነገሥቱ በሕይወት መገኘት ምንም የማያወላዳውን ይህንን የይፍሩን መልስ እንደሰማ አሃ አለና ሰር ቻርለስ መንፈሱን እንደምንም በማሰባሰብ ወደ ሁለተኛው የወጥመድ ጥያቄ አመራ። እንግዲህ ይህን በተመለከተ ምንም ችግር የማይኖር ከሆነ ከዚህ በማስከተል ልጠይቅህ የምወደው የወከለህ መንግሥት ፍላጎት ምን እንደሆነ ያለምንም አድበስበስ አፍረጥርጠህ እንድትነግረኝ ነው። የንጉሠ ነገሥቱን ሀብት በተመለከተ የደርግ መንግሥት በየደረጃው ከሚወስዳቸው እርምጃዎች ተቀዳሚው ሀብታቸው በአደራ የተቀመጠባቸውን ባንኮች ሥራ አስኪያጆች በአንድነት ለማነጋገርና ገንዘቡን ለማንቀሳቀስ ከውሳኔ ላይ መድረስ ነው ሲል ይፍሩ መለሰለት። ዓላማው ይህ ከሆነ የተባሉትን ሥራ አስኪያጆች እንዴት ማሰባሰብ ይቻለዋል? ደግሞስ ፈቃደኞች ይሆናሉ ወይ? ይህ እንኳን ብዙም ችግር የሚፈጥር አይመስለኝም። ምክንያቱም በስብሰባው ላይ መገኘት ያለባቸውን ሥራ አስኪያጆች ፊት ለፊት ለማነጋገር የሚከብድ ነገር ባለመኖሩ ነው አለ ይፍሩ ኮራ እንዳለ። እንዴ ሥራ አስኪያጆቹ እነማን እንደሆኑ ታውቋቸዋላችሁ ማለት ነው? አሁን አንድ ባንድ እናውቃቸዋለን። በስብሰባው ላይ ለመገኘት ፈቃደኛ ባይሆኑስ? አለው ሰር ቻርለስ ውስጥ ውስጡን ፍርሃት እየወረረው። ጥሪያችንን በፈቃደኛነት የማይቀበሉበት ምክንያት ይኖራል ብዬ አልጠራጠርም ሲል ይፍሩ ፈገግ በማለት በተራው አይኖቹን በሰር ቻርለስ ላይ ተከለ። ሰር ቻርለስም ነገር ማንጎራጎሩን በመቀጠል እንደምን እርግጠኛ ለመሆን ትችላላችሁ ሲል ጠየቀው። እስካሁን በጥሪው ላይ መገኘቱን የለመዱት ስለሆነ ነው በማለት ይፍሩ የተድበሰበሰ መልስ ሰጠው። ዛሬስ ሐሳባቸውን ቀይረው እምቢ ቢሉ? ይህማ ያንን እስከ ዛሬ ድረስ ጥሪ ሲያቀርብላቸው አክብረው ትዕዛዙን ይፈጽሙለት የነበረውን ወገን በቀጥታ መቃወም ይሆናል። ማንን? ንጉሠ ነገሥቱን ማለት ነው አለው ሰር ቻርለስ ድምፁን በኃይል እየገነፈለ። ሊሆን ይችላል። ኧረ አለ ሰር ቻርለስ ወንበሩ ላይ ዘንፈል አለ። ምን ነው ቅር ያሰኘት ነገር አለ እንዴ? አይ የቅሬታ ጉዳይ ሳይሆን አንድ ሌላ ሊያጋጥም የሚችል ችግር ስለታየኝ ነው። ምናልባት የችግሩን ምንነት ሊያካፍሉኝ ፈቃደኛ ከሆኑ አለ ይፍሩ በተረጋጋ መንፈስ። ይህን እንኳን ወደፊት የምገልጽልህ ይሆናል። በተረፈ ጥሪዬን አክብረህ በመምጣትህ በጣም አመሰግናለሁ በማለት እጁን ዘርግቶ ከጨበጠው በኋላ አሰናበተው። በዚያን ዕለት ሰር ቻርለስ ባለጉዳይም ቢመጣ እንኳን ለማነጋገር እንደማይችል ለጸሐፊው በማስታወቅ ነበር ቢሮውን እንደዘጋ የዋለው። በሁለቱ ቀን ውይይታቸው ከይፍሩ የተረዳቸውን አንዳንድ ጥቆማዎችን ፈር ለማስያዝና ሊወስድ ስለሚገባው እርምጃ ላይ ከአንድ መቋጫ ለመድረስ ፈልጓል። ከሰዓት በኋላ ላይ ከቁርጥ ውሳኔ በመድረስ የቅርብ ሸሪኮቹ ከሆኑት ከስዊሱና ከኒውዮርኩ ባንክ ሥራ አስኪያጆች ጋር ጸሐፊው በየተራ በስልክ እንድታገናኘው አደረገ። ከዚያም ለሁለቱም የተከሰተውን ችግር ከባድነት ጨረፍ አድርጎ በመንገር ፊት ለፊት ይወያዩበት ዘንድ ቅዳሜ ወይም እሁድ ወደ ለንደን በመብረር ሰኞ ዕለት 9 ሰዓት ላይ ከቢሮው እንዲደርሱ
በጥብቅ አሳሰባቸው። መጋቢት 16 1968 ዓ ም ልክ በተቀጣጠሩበት ሰዓት ነበር የስዊሱ ዙሪክ ባንክ ሥራ አስኪያጅ አስዋስ ኩፐርቫህና የኒውዮርኩ ጄሪ ሎጅ በየፊናቸው ለንደን በመድረስ ወደ ሰር ቻርለስ ቢሮ ያመሩት። እንግዶቹም ሰላምታ ተለዋውጠው ጥቂት አረፍ ካሉ በኋላ ሰር ቻርለስ ለኢትዮጵያዊው ይፍሩ ያልታሰበ ጉብኝትና ስላፈነዳው ዱብዳ በዝርዝር አወጋቸው። ምንም እንኳን የደርግ መንግሥት ንጉሠ ነገሥቱ ከሰባት ወራት በፊት ስለመሞታቸው በይፋ ቢያስታውቅም ከሻለቃው አነጋገርና ሁኔታ የተረዳሁት ግን ያለምንም ጥርጥር በሕይወት መገኘታቸውን ነው። እኛ ግን የአጼ ኃይለ ሥላሴ ነገር አለቀ ደቀቀ ስንል ደምድመን ነበር። የእርሳቸውንም የባንክ ሂሳብ ማንም ሊያንቀሳቅሰው ስለማይችል ባንኮቻችን እንደወረሱ ቀሩ ብለን እነኚህን ወራቶች በደስታ ስንምነሸነሽ ስንንደላቀቅ ነበር ያሳለፍነው። አሁን ግን ያላሰብነው ያልጠረጠርነው ነገር ደረሰ። ንጉሠ ነገሥቱ በሕይወት እስካሉ በማናቸውም ጊዜ በየባንኮቻቸው ያለውን ሀብታቸውን አሟጠው ለመውሰድ ይችላሉ። እኛም ብንሆን የዓለም አቀፍ ሕግ ያስገድደናል፣ ገንዘቡን አንሰጥም ስንል አሻፍረን ማለት አንችልም። ምናልባት የደርግ መንግሥት በውዴታም ሆነ በግዴታ ካስፈረማቸው ባዶ ካዝና ታቅፈን የምንቀርበት ጊዜ ሩቅ አይደለምና አንድ ዘዴ መቀየስ አለብን ሲል ሰር ቻርለስ በአጽንኦት ተናግሮ በረዥሙ ተነፈሰ። በበኩሉ የተሰማውን ለመዘርገፍ አቆብቁቦ በመጠባበቅ ላይ የነበረው የኒውዮርኩ ባንክ ሥራ አስኪያጅ ሎጅ፣ እዚህ ላይ ያንተ ስጋት ንጉሠ ነገሥቱ ገንዘቡን ለደርግ መንግሥት እንዲሰጠው ቢፈርሙለት በአንድ ጊዜ አሟጣ ይወስዷል ከሚል የመነጨ የሆነ ሲል ጥያቄ አቀረበ። ለዚህ ምን ጥርጥር አለው? ደርግ እኮ በሚሊዮን የሚቆጠረውን ኢትዮጵያዊ ረሃብተኛ የምግብና የእርዛት ሰቆቃ ለመታደግ ካልቻለ፣ በያለበት የተቀጣጠለውን ዓመፅ ካላበረደና ጦርነት የሰነዘረችውን ሶማሌን ካልገታ በስልጣን ላይ መቆየት እድሜ አይኖረውም። ስለዚህ በየባንኩ ያገኘውን የንጉሠ ነገሥቱን ገንዘብ ሙልጭ አድርጎ በማውጣት ለእህል ሸመታና ለጦር መሳሪያ መግዣ ነው የሚያውለው። በዚያ ላይ ደግሞ መርሳት የሌለብን ይህ መንግሥት ኮሚኒስት ነኝ እያለ መለፈፉን ነው። በመሆኑም ከእኛ ከምዕራባውያን ጋር ያለውን ግንኙነቱን ሙሉ በሙሉ ማቋረጡን ለማሳየት ከሚጠቀምባቸው ፖለቲካዊ ዘዴዎች አንዱ ይህን መሰሉን እርምጃ መውሰድ ሊሆን ይችላል። የዙሪክ ባንክ ሥራ አስኪያጅ በተራው ጣልቃ በመግባት እንዲህ ያለ ጥርጣሬ መጸነስን እደግፈዋለሁ፣ ግን ይህን መሰሉን አደጋ ለማጨናገፍ ምን አይነት እርምጃ መውሰድ ይኖርብናል ብለህ ታስባለህ? የዚህን መሰሉን ጥያቄ መነሳት ቻርለስ አስቀድሞ አስቦበት ነበርና ያለምንም መሸፋፈን ነበር ከመፈረማቸው በፊት በንጉሠ ነገሥቱ ላይ ተገቢውን እርምጃ መውሰድ በማለት የመለሰው። ተገቢውን እርምጃ መውሰድ ስትል ምን ለማለት እንደሆነ ግልጽ ብታደርግልን ሲል አሁን ደግሞ የኒውዮርኩ ልጅ ጠየቀ። ተገቢ እርምጃ ያልኩትማ ከመፈረማቸው በፊት የሞት ጽዋን ማስጎንጨት ለማለት ነዋ አለና ሰር ቻርለስ ነገሩን በማቃለል ሳቅ አለ። የሰማውን ባለማመን ይመስላል የዙሪኩ ኩፐርቫህ ድምፁን መቆጣጠር እያቃተው ምን? ንጉሠ ነገሥቱን ለመግደል? ይህማ ወንጀል ነው ሲል አንባረቀ። ሰር ቻርለስ ታገስ እንጂ ኩፐርቫህ ታገስ ሲል ካረጋጋው በኋላ እስቲ እንግዲህ እንዲህ አይነቱን የቁም ስቃይ በማየት ላይ ያሉትን ሰው ገድሎ ማሳረፍ እምኑ ላይ ነው ወንጀሉ? ጠያቂ አስታማሚ በሌለበት ባዶ ቤት ተዘግቶባቸው የሚሉትን የ84 ዓመት ቀሰስተኛ ሽማግሌ ቶሎ መገላገሉ እሰየው የሚያሰኝ እንጂ ከወንጀል የሚቆጠር አይደለም ሲል ሊያሳምነው ሞከረ። ኩፐርቫህ ግን አሁንም እርካታን ባልተላበሰ መልኩ እንዳው እናንተ እንግሊዞች የጥንቱ ድፍረትና ጥጋባችሁ፣ ኩራትና ትዕቢታችሁ ዛሬም አልለቀቃችሁም። ኢትዮጵያ እኮ እንዳሻችሁ የምትቦርቁ እንደምትፈነጩባቸው ቅኝ ግዛቶቻቸው አይደለችም። እንደፈለጋችሁ ገብታችሁ የምትወጡባትም አገር አይደለችም። ንጉሠ ነገሥትን ያክል ሰው እንዴት ነው ለመግደል የሚቻለው አለ። ይህን መሰሉን ዝርዝር ጉዳይ ለእኔ ብተውልኝ የሚመረጥ ይሆናል አለና ሰር ቻርለስ መለሰለት። ታዲያ እኛን ያስጠራሃል ለምንድን ነው አለው ኩፐርቫህ በንዴት ቱግ ብሎ። ያስጠራኋችሁማ አንደኛ እያንጃበበብን ያለውን አደጋ እንድታውቁት ለማድረግ፣ ሁለተኛ መውሰድ የሚገባንን እርምጃ ላይ እንድንስማማና በሦስተኛ ደረጃ ዓላማችንን ለማሳካት የሚያስፈልገውን ማናቸውን ወጪ በጋራ ለመሸፈን ቃል እንድንግባባ ነው አለና ሰር ቻርለስ ተራ በተራ ያያቸው ጀመር። የኒውዮርኩ ሎጅ ፈገግ በማለት በበኩሌ የሰር ቻርለስ ሐሳብ ምን እንደሆነ በግልጽ ስለገባኝ አንድ የማቀርበው የውሳኔ ሐሳብ አለኝ።
ስለ ንጉሠ ነገሥቱ በእርግጥ በሕይወት መኖር አለመኖር ለማጣራትም ሆነ ከዚያም በኋላ ልንወስዳቸው ስለሚገቡን እርምጃዎች የሚያማክሩትን ባለሙያዎች በመቅጠር ያዋጣል ያለውን እቅድ እየነደፈ ሰር ቻርለስ በየጊዜው ቢያማክረን። ከዚህ በተረፈ ግን ይህ ታላቅ ተልእኮ ለሚጠይቀው ለማናቸውም ወጪ መጠባበቂያ የሚሆን እያንዳንዳችን ለጊዜው አንዳንድ ሚሊዮን ዶላር ብናዋጣና ሕይወታችንን ለጊዜው በዚሁ በመቋጨት ወደ መደበኛ ሥራችን ብንመለስ ይሻላል ባይ ነኝ የሚል ሐሳብ አቀረበው። ብዙም ሳይጨቃጨቁ ነበር ሦስቱም ከላይ በቀረበው ሐሳብ በመስማማት የተለያዩት። እርግጥ ኩፐርባህ እንዴት በራሳቸው ገንዘብ መልሰን እናስገድላቸዋለን ሲል ቅሬታውን ከመግለጽ ወደ ኋላ አላለም። በዚህም በዚያም ብለው ስላግባቡት በመጨረሻ ላይ ተሸነፈ። እነኛ የቅርብ የሥራ ባልደረቦቹ የሆኑት ሁለቱን የባንክ ሥራ አስኪያጆች ከሸኘ በኋላ ሰር ቻርለስ ለረዥም ጊዜ ያክል ከቢሮው አልተንቀሳቀሰም። ሰው ሁሉ ወደ ማደሪያው በሚከተትበት ሰዓት ስልኩን አንስቶ በአሮጌ መኪናዎች ሽያጭ ወደሚተዳደረው ወደ ኮሎኔል ኮሊንስ ደወለ። ኮሎኔሉና ሰር ቻርለስ ደግሞ ከልጅነታቸው ጀምሮ አብሮ አደግ ጓደኛሞች ከመሆናቸውም በላይ አልፎ አልፎ እየተገናኙ አንዳንድ ሚስጥሮቻቸውን ይካፈሉ ነበር። በእነዚህም ዘመናት ውስጥ ብዙ ያልተነቃባቸው የወንጀልና የወንብድና ተግባራትን ፈጽመዋል። እንደ ልማዳቸው አንዳንድ ወጎችን በስልክ ከጠረቁ በኋላ በማግስቱ በምሳ ሰዓት ላይ ከብራውንስ ሆቴል ለመገናኘት ተቀጣጥረው ተለያዩ። ሰር ቻርለስ አሁንም ሌላ ስልክ ደውሎ ሌላውን የጥንት ባልደረባውንና በአሁኑ ጊዜ በፊልም አምራችነት ሙያ ላይ የተሰማራውን ቴዲ ሙርን አገኘው። ሰላምታ ከተለዋወጡ በኋላ በበነጋው ከሰዓት በላይ ላይ ስልክ ስለሚደውልለት እንዲጠብቀው ተነጋግረው ቀጠሮ ያዘ። መጋቢት 17 1968 ዓ.ም በምሳ ሰዓት ላይ ለመገናኘት ቀጠሮ ይዘው የነበሩት ኮሎኔል ኮሊንስ እና ሰር ቻርለስ በዶቨር በጎዳና ላይ በሚገኘው ብራውን ሆቴል በሰዓቱ ደረሱ። ስለ ቤተሰባቸውና ስለሌሎችም አንዳንድ ጉዳዮች እያወሩ ምሳቸውን በላልተው ከጨረሱ በኋላ ሰር ቻርለስ ወደ ቋመጠለት ቁም ነገር አመራ። ረጋ ባለ አንደበት ስለ ኢትዮጵያዊው ሻለቃ ይፍሩ ጉብኝትና በመካከላቸውም ስለ ተካሄደው ውይይት እየተነተነ አንድ በአንድ ካጫወተው በኋላ በሦስቱ ባንኮች ላይ የቱን ያክል የከበደ አደጋ በማንጃበብ ላይ መሆኑን በጥልቀት አስረዳው። ገለጻውን በመቀጠልም እና ይኸውል ንጉሠ ነገሥቱ ገንዘባቸውን እንዲወጣ ከፈረሙ የሚኖረን ብቸኛ ምርጫ ባንኮቻችንን እየዘጋን ሌላ ሥራ መፈለግ ይሆናል። አለዚያ ይህንን የደርግ መንግሥት እቅድ ተሽቀዳድመን በእንጭጩ መቅጨት አለብን። ንጉሡን ከመፈረማቸው በፊት ቀድመን መግደል አለብን። ይህንን እጅግ የከበደ ጉዳይ ላማክር በመፈለጌ ነው በዛሬ ዕለት እንድንገናኝ የቀጠርኩ አለው። ለኮሎኔል ኮሊንስ የነገሩ አዝማሚያ ቢገባውም ነገሮች ይበልጥ ግልጽ እንዲሆኑለት በመሻት እጅግ አሳዛኝ ነገር እንደደረሰብህ ቢታወቀኝም ይህንን ለማጨናገፍ የሚያስችለውን እቅድህን ከግብ ለማድረስ ከእኔ የምትፈልገውን ትብብር በቀጥታ ልትነግረኝ ትችላለህ ሲል ጠየቀው። ጥሩ፣ ዓላማዬን ፍርጥርጥ አድርጌ ልንገርህና የእኔ የጊዜው ተቀዳሚ ፍላጎቴ አንተንና ልክ እንዳንተ ሁሉ በረቀቀ ግድያ ወንጀል የተካኑ ሁለት ሰዎች በማዘጋጀት ወደ ኢትዮጵያ ለመላክና ንጉሠ ነገሥቱን ለማስገደል ነው። በዚህ ተግባር ላይ የሚሰማሩ ሁለት አጋሮች ለማግኘት መቻል አለመቻልን በቅድሚያ ብትገልጽልኝ። ኮሎኔል ኮሊንስ አገጩን በጣቶቹ ደግፎ ለጥቂት ጊዜ ያክል ሲያስብ ከቆየ በኋላ ካቀረቀረበት ቀና በማለት የሁለቱን ሰዎች ምልመላ በተመለከተ ችግር ላይኖር ይችላል። እንደዚሁ ሁሉ ስለ ተልእኮው ዝርዝር ዓላማና ቅንብር ወደፊት በየደረጃው የምንነጋገርበት ይሆናል። ለጊዜው ወሳኙ ጉዳይ ለተልእኮው የሚከፈለን የገንዘብ መጠን ማወቅ ነውና ስለዚህ ምን እንዳሰብክ ብትነግረኝ አለው። በበኩሌ የሚከተለውን የገንዘብ መጠን ለእያንዳንዳችሁ ለመክፈል ወስኛለሁ። ይኸውም በቅድሚያ ለአንተ 200,000 ለምትመለምላቸው ሁለት ጓደኞች ደግሞ 100,000 ዶላር በጥሬ ገንዘብ እከፍላችኋለሁ። ከዚያም ጎን ለጎን ይህንኑ ያክል ገንዘብ በየስማችሁ በምትመርጡት ባንክ ውስጥ ተቀማጭ ይደረግላችኋል። እንግዲህ ይህን መሰሉ መጠነኛ ገንዘብ ወደ ተልእኮ መስክ ከመሰማራታችሁ በፊት የሚያስፈልጋችሁን ወጪ ያለ ሀሳብ ለመሸፈን የሚያስችላችሁ ሲሆን ተልእኮውን አሳክታችሁ በድል በምትመለሱበት ጊዜ ደግሞ ለአንተ የ2,000,000 ለባልደረቦች እንዲሁ የአንዳንድ ሚሊዮን ዶላር ሽልማት ይጠብቃችኋል። ስለ ገንዘብ ክፍያው ምን ታስባለህ? ሲል በቆረጣ እያየ ጠየቀው።
ክፍያውማ እጅግ የሚያስጎመጅ ለመሆኑ ምንም ጥርጥር የለውም። እድሜ ልካችንን አይተነው የማናውቀውን ገንዘብ በዚህ መሰሉ አቋራጭ መንገድ መቀጃጀቱ በእጅጉ የሚያጓጓና ብሎም አንድን ግዳጅ በቆራጥነት ለመወጣት የሚያነሳሳን ነው። ይህን ተልእኮ ያለምንም ማወላዳት በአግባቡ ይወጣሉ ብዬ የማምንባቸውን ሁለት ሰዎች ዛሬውኑ ልገናኛቸው ሞክራለሁ። መቼም እንዳንተ በሙያው የተካኑ እንደሚሆኑ አልጠራጠርም አለና ሰር ቻርለስ በፈገግታ አየት አደረገው። ለዚህ ምንም ጥርጥር አይግባ። ከሁለቱም ጋር ለተለያዩ ተልእኮች በኤደንና በሮሆዴሽያ ተሰማርተን አያሌ ጀብዶችን ፈጽመናል። ለአይርላንድም ነፃ አውጪ ግንባር በወዶ ዘማችነት በመሰለፍ በዚቹ በለንደን ከተማ እንኳን ብዙ ትንግርቶችን ነው የፈጸምነው በማለት ኮሎኔል ኮሊንስ ራሱንና ጓደኞቹን ማሞካሸቱን ገፋበት። ያኔም ነበር ሰር ቻርለስ ጣልቃ እንደ መግባት ብሎ፣ ግን እዚህ ላይ አንድ ላሳስበህ የምወደው ጉዳይ አለ። እነኚህ ሰዎች ተልእኮውን ወደሚወጡበት ስፍራ የሚላኩት ልክ የባንክ ሰራተኞች መስለው ስለሆነ በዚህ ረገድ የሚሰጠውን ተገቢ ስልጠና መከታተልና ከእንግዲህም ራሳቸውን ከአንዳንድ ጸያፍ ሱስና አመሎች መክታት ይኖርባቸዋል። በተጨማሪም ለዚህ ቡድን መሪ በመሆን የሚላከውን ሰው እንደ በላይ አለቃቸው በመቁጠር ማክበርና መታዘዝ ይጠበቅባቸዋል ሲል አሳሰበው። ኮሎኔል ኮሊንስ የተምታታበት ነጥብ ኖሮ እንዴ ቡድኑን የምመራው እኔ አይደለሁም ማለት ነው አለና ጠየቀው። በመሰረቱ መሪው አንተ ነህ። ይሁን እንጂ በቡድኑ ተልእኮ ላይ ኢትዮጵያውያን ሙሉ እምነት እንዲያድርባቸው ለማድረግ ያክል በማናቸውም ረገድ እኔን በመምሰልና በመወከል የሚሰማራም ሌላ መሪ ይኖራል። አየ በኢትዮጵያውያን ዘንድ ያለው ግምት በዚህን መሰሉ ታላቅ የፊርማ ስነ ስርዓት ላይ እኔን በአካል እንደምገኝ ነው። ከእኔ ጋር ደግሞ ከተገናኘን ብዙ ዓመታት ቢያልፉም ንጉሠ ነገሥቱ በደንብ ያስታውሱኛል። እንደዚሁም ሁሉ አንዳንድ የሚያውቁኝ ኢትዮጵያውያን አሉ። ታዲያ ንጉሠ ነገሥቱ ራሳቸው በሚገኙበት በዚህ የፊርማ ድርድር ላይ ምንም እንኳን እኔ በአካል ባልገኝም በመልኩ በቁመናውና በአነጋገር ቅላጼው ቁርጥ እኔን የሚመስል ሰው እንዲወክለኝ ይደረጋል። እንግዲህ የቡድኑን ልዩ ተልእኮና ውስጠ ምስጢር ለሚያውቀው ወገን አለቃቸው ይህ ሰው ቢመስልም፣ ዳሩ ግን ማናቸውን ማመራርና ትእዛዝ ከበስተጀርባ በመሆን የምትሰጠው አንተ ትሆናለህ። የፈላጭ ቆራጭነቱ ስልጣን ያንተ ያለህ አንተ ነህ ማለት ነው። ይህን ስውር ቅንብር እንዴት ታየዋለህ? እጅግ ድንቅና ሊወደስ የሚገባው ነው። በተለይም ደግሞ ቡድኑ ተልእኮውን በሚወጣበት አጋጣሚ የከፋ አደጋ እንኳን ቢደርስ ያንተ በዚያ ለመገኘት በእጅጉ የሚደገፍ ነው አለና ኮሎኔል ኮሊንስ ቀጠል በማድረግ ለመሆኑ ይሄ አንተን የሚመስለው ሰው ተገኝቶ ይሆን ሲል እንደ ቀልድ ጥያቄው ነው ወረወረ። መገኘት እንኳን አልተገኘም። ሆኖም ግን ማፈላለጉን ተያይዤዋለሁ። እንደኔ ይህን መሰሉን ሰው ከተዋናዮች መካከል ማፈላለጉ ይሻል ይመስለኛል። በቲያትር ቤቶችና በፊልም አምራቾች ድርጅቶች አካባቢ ማንዣበቡ ሳይሻል አይቀርም። ባይገርም የኔም ሀሳብ እንዳንተው ነው። እንደውም አሁን ከሰዓት በኋላ ላይ ከዚያ ፊልም አምራቹ ቴዲ ሙር ጋር ቀጠሮ አለን። ለማንኛውም ጉዳይ ቢሆን ከሶስት ቀናት በኋላ ስልክ ደውዬ ስለማነጋግርህ እንድትጠብቀኝ ብሎ ሰር ቻርለስ የምግቡን ሂሳብ ከከፈለ በኋላ ከወንበሩ ተነሳ። ከሆቴሉም ከወጡ በኋላ ሞቅ ያለ ሰላምታ በመለዋወጥ ተለያዩ። ሰር ቻርለስ ከቢሮው ገብቶ ብዙም ሳይቆይ ነበር ቀጠሮ የተያዘለት ቴዲ ሙር ከተፍ ያለው። እንደ ጓደኝነታቸው በመተቃቀፍ ሰላምታ ከተለዋወጡ በኋላ ወደ ውይይታቸው አመሩ። ይሄውልህ ቴዲ፣ አንድ በእውቅ ነጋዴዎች ዙሪያ የሚያንዣብብ ፊልም የማዘጋጀት እቅድ ነበረን። ታዲያ አንተም ራስን በቅርብ እንደምታውቀው በንግድ ስራ ላይ የተሰማሩ ግለሰቦችን ማጥመዱ በጣም አዳጋች ነው። ስለዚህ ይህንን ስለመሳሰሉት ሰዎች ማህበራዊ ተሳትፎ በቂ መረጃ ባሰባሰብም እነርሱን በአካል አግኝቼ ፊልሙን ለማስቀረጽ አልቻልኩም። ከዚህም የተነሳ ይህን ችግር ለመወጣት የሚያስችል አንድ የመፍትሄ ሀሳብ ላይ ደርሻለሁ። እነኚህን መሰሎቹን ነጋዴዎች በተቻለ መጠን በመልክ በቁመናና በአነጋገር ጭምር ሊመስሏቸው የሚችሉ ሰዎች አፈላልጌ ፊልሙን ለማስቀረጽ ነው። አንተንም ያስጠራሁ በዚህ ረገድ ሊተባበረኝ የሚችል ሰው እንድጠቁመኝ ስል ነው። አየህ፣ ይህን መሰሉ አድራጎት በታላቅ ምስጢርነት መጠበቅ ስላለበት ነው የምተማመንብህን ወዳጄን ማስቸገሬ አለው ሰር ቻርለስ። ኧረ በዚህ ቀርቶ በሌላም ነገር ብተባበር ደስታውን ባልቻልኩትም። ይሁንና ግን እኔ እስከማውቀው በዚህ መሰሉ ሙያ የተሰማራ አንድም ሰው በዚህ ከተማ ውስጥ አለመኖሩን ነው የምመክርህ። ስራ ፈት የሆኑ ተዋናዮች ሊቀጥራቸውን ለማግኘት ሲሉ በሚያወጣቸው ማስታወቂያዎች ላይ እንድታተኩር ነው። አሃ ለካ ይህን መሰሉ ማቋራጭ መፍትሄ ይኖረዋል።
ብሎ ሰር ቻርለስ ራሱን በመታዘብ ከነቀነቀ በኋላ ለመሆኑ ይህን መሰሉን ማስታወቂያዎች የሚያወጡት ጋዜጦችና መጽሔቶች የትኞቹ ይሆኑ? እንዳው ባከ ዝነኛና ታዋቂ ናቸው ከምትላቸው የአንድ የሁለቱን ስም ብትነግረኝ አለና ለመጽሐፍ ስክሪፕቶውን አነሳ። በምድረ እንግሊዝ ሆነ በአሜሪካ ታዋቂዎች ፕሌየርስ ጋይድ እና ስፖትላይት የተባሉት ሁለት መጽሔቶች ናቸው። እነዚህ መጽሔቶች በሺህ እስከሚቆጠሩ የሥራ ፈላጊ ተዋናዮችን የሕይወት ታሪኮችና ፎቶግራፎችን ይዘው ስለሚወጡ እነርሱን ማየት ነው የሚጠቅም አለና ቴዲ ሙር መለሰለት። በጣም አመሰግናለሁ ሲል ሰር ቻርለስ ባለውለታነቱን ገልጾ የመጽሔቶቹን ስም ከማስታወሻ ደብተሩ ላይ አሰፈርና እነኝን መጽሔቶች አንድ በአንድ አይቼ ከውሳኔ ላይ እንደደረስኩ ውጤቱን አሳውቃለሁ። ምናልባትም ከዚያ በማስከተል የምታደርግልኝ የሙያ ትብብር ሊኖር ስለሚችል ያን ሁሉ ገልጽልሃለሁ። ስለ ክፍያውም እንደራደራለን ብሎ መኪናው ድረስ ሸኝቶ ተመለሰ። ወደ ቢሮው እንደገባም በመቻኮል ልዩ ጸሐፊውን ቫሌሪን ጠራት። የሁለቱን መጽሔቶች ርዕስ በመስጠት ወዲያውኑ ወደ መጽሐፍት መደብር በመሄድ አፈላልጋ ገዝታ እንድታመጣ አዘዛት። ከዚያም ወደ መደበኛ ሥራው በመመለስ ቫሌሪ እስከተመለሰችበት 11 ሰዓት ድረስ አንዳንድ ጉዳዮችን ሲያጠናቅቅ ቆየ። እርሷም ቀንቷት ሁለቱን መጽሔቶች ይዛ መጥታ ነበርና ከጠረጴዛው ላይ አስቀምጣለት ወጣች። ሰር ቻርልስ ያንን ዕለት ምሽት ያሳለፈው በተለይ በርዕሱ ማራኪነትና በጥራዙ ውበት ቅድሚያ የሚሰጠው በፕሌየርስ ጋይድ መጽሔት ላይ እንዳቀረቀረ ነበር። በእያንዳንዱ ገጽ ላይ የአስር ተዋናዮች ማስታወቂያ የወጣበት በመሆኑ እያንዳንዱን ፎቶግራፍ በጥንቃቄ ማጣራቱ የግድ አስፈላጊ ነበር። የቱንም ያክል ናላውን ቢያዞረውም ጊዜውን መሥዋዕት በማድረግና ቡናውን እየተጎነጨ አእምሮውን በማነቃቃት ሌሊቱን ሙሉ ሲያገላብጥ አደረ። ይሁንና አንድም ከእርሱ መልክ ጋር የሚመሳሰል ሆነ የሚቀራረብ ተዋናይ አላጋጠመውም። መጋቢት 18 ቀን 1968 ዓ.ም በማግስቱም ቢሆን ሰር ቻርለስ ቢሮው ይግባ እንጂ ትኩረቱን ሙሉ በሙሉ የሰጠው ለዚያው ለመጽሔት አስሳው ነበር። እንደ እንግሊዝኛው ሆሄያት ፊደል በኤ ከሚጀምረው የተዋናዮች ስም ዝርዝር በመነሳት ዛሬ ደግሞ ስፖትላይት የተባለውን ሁለተኛውን መጽሔት በጥንቃቄ መከታተሉን ተያያዘው። አምስት ሰዓት እስኪሞላ ድረስ እድል አልቀናውም። እርግጥ አንድ ሁለት ያክል በአምሳያነት የሚቃረቡት ፎቶግራፎች ቢያገኝም እርካታ አልተሰማውም። ተስፋ ባለመቁረጥ በኤል ሆሄያት የሚጀምሩትን ገጾች በመገላበጥ ላይ እንዳለ በድንገት አይኖቹ ሎማስ ከሚባለው ሰው ፎቶግራፍ ላይ ተተክለው ቀሩ። ያየውን ማመን የተሳነው ሰር ቻርለስ መልሶ መላልሶ በረዥሙ ከተነፈሰ በኋላ ለጥቂት ጊዜ ያክል ከወንበሩ ላይ በጀርባው ተንጋሎ ተዝናና። ከዚያም እንደገና ፍርሃት ተጠናውቶት ከወንበሩ ላይ እምቡር ብሎ በመቀመጥ ያንን ፎቶግራፍ በጥንቃቄ ማጠን ጀመረ። ፍርሃቱ ከመቅጽበት እየተገፈፈለት ሄደ። የባለ ፎቶግራፉ ግንባር አለጣጠጥ፣ የአፍንጫው አወራረድ፣ የአይኖቹ አገላለጥ፣ የከንፈሮቹ አሞጥሟጦ፣ የቅንድብ ፀጉሮቹ አቸማቸምና የጆሮቹ አቀሳሰር ቁርጥ ሰር ቻርለስን ነበር የሚመስለው። ፎቶግራፉን እንደ ፍቅረኛው ምስል ደግሞ ደጋግሞ ከማየት አልፎ ወደ ከንፈሩ አስጠግቶ እስከ መሳምም ደረሰ። ፍንጠዛው በረድ ሲልለት ደግሞ ያ ተጠራጣሪው ባህሪው ሰላም ነስቶት አንዳንድ አቃቂሮችን ወደ ማውጣቱ ሸገፋፈው። ሰውየው ከእርሱ የሚለይበት ነገር ቢኖር ወጣትነቱና በግምትም ከእርሱ በአስር ዓመት ያክል የማነሱ ጉዳይ ነበር። እርግጥ እንደዚያው ሁሉ የሰር ቻርለስ ፀጉር ሳሳና ጨብረር ያለ ሲሆን የሎማስ ግን ዘንፋላና ግንባሩ ጥግ ድረስ ግጥቅጥ ያለ ነበረ። ይህን የመሳሰሉትን ልዩነቶች በዘመኑ የመልክ አኳኳል ዘዴ በቀላሉ ለማስተካከል እንደሚቻል ሰር ቻርለስ ያውቃልና ልቡ በሐሴት ደነደነ። ከሁሉም በላይ ደግሞ ሰር ቻርለስን ያስደሰተው ነገር ቢኖር ስለ ሎማስ ቁመናና ቅርጽ በስተመጨረሻ ላይ የሰፈረውን ገለጻ ሲያነበው ነው። ይኸውም በቁመቱ ርዝማኔም ሆነ በአካል ቅርጹ ከእርሱ እምብዛም ያለመለየቱ ሐቅ ነው። ከእንግዲህ ሰር ቻርለስን የሚያሳስበው ነገር ቢኖር አሜሪካዊው ሎማስን እርሱ ላሰበው ዓላማ ለማሰለፍ የመቻል አለመቻሉ ጉዳይ ሲሆን፣ ይህንንም ቢሆን በገንዘቡ ኃይልና በረቀቀ ጥበቡ አማካይነት እንደሚወጣው ተማምኗል። በስፖትላይት መጽሔት ላይ የሰፈረውን የሎማስን ወኪል የጃኒ ኪንያንግም የስልክ ቁጥር ፈልጎ ወደ ኒውዮርክ ደወለ። እርሷንም እንዳገኛት ሎማስን ለመቅጠር እንዳቀደ አውክቶላት የስልክ ቁጥሩን እንድትነግረው አደረገ። ወዲያውም አእምሮውን ጥቂት አሳርፎ
በማግስቱ ቢያነጋግረው እንደሚሻላምነበት ስለነበረ በይደር ቀጠሮ ያዘለት። ከመጋቢት 19 1968 ዓ.ም እስከ መጋቢት 22 1968 ዓ.ም ኒውዮርክ መጋቢት 19 ቀን 1968 ዓ.ም ፍቅረኛው ጃኔ በስራ ተወጥራ ሰሞኑን ብቅ ባለማለቷ ሎማስ ብስጭትጭት ብሏል። በዚያ ላይ ስራ ፈትነቱ ለባሰ ወደ ባሻነት ዳርጎታል። ቀኑን ሙሉ ብቻውን ሲንገላወድ መዋሉ መሰላቸት ውስጥ የዶለው ሎማስ ምሽቱን አልኮሉን መጎነጫጨቱን ተያይዞት እኩለ ሌሊት ላይ ነው ወደ ቤቱ የተመለሰው። እንደ ገባም እግሩን ጠብቆ ይመስላል ስልኩ ሲንቃጭል ደንበር ገተር እያለ ተንደርድሮ በማንሳት ማና አንተ ሲል አንባረቀ። አንተ ሰካራም ብለህ ብለህ እስከ እኩለ ሌሊት አምሽተህ ትገባ ጀመር። ስንት ጊዜ ነው ይህንን ስልክ ስቀጠቅጠው ያመሸሁት? ብላ ጃኒ ቆጣ ብላ ባለ ድምፅ ጠየቀችው። ውይ ጃንዬ ነሽ እንዴ? ምን ላድርግ የኔ እመቤት፣ አትፍረጅብኝ። የመገለል ስሜት በጣም ስላጠቃኝ እኮ ነው ራሴን እንደምንም ላዝናና ወጣ ብዬ የመጣሁት በማለት ሊያግባባት ከሞከረ በኋላ ለመሆኑ አንቺስ ደህና ነሽ? ምን ነው ጨክነሽ ጠፋሽ? አለና ጠየቃት። የእኛን የጋዜጠኞች ወግ የለሽ ህይወት ታውቀው የለም? በተለያዩ ከተሞች ለወሬ ለቀማ ስዞር ቆይቼ ገና ዛሬ ነው ወደ ኒውዮርክ የተመለስኩት። ታዲያ ወደዚህ ብቃቴም ሌሊቱን ጨራርሼ ማስረከብ ያለብኝ ተደራራቢ ስራ ስላጋጠመኝ ለመምጣት አልችልም። ይልቁንም ደግሜ ደጋግሜ የደወልኩልህ አንድ የማበስሮ የምስራች ዜና ስላለኝ ነው አለችውና ሳቅ አለች። ሎማስ ከአፏ ላይ ቀበል አድርጎ ነበር። ብቻ ስራ ተገኘልህ እንዳትይኝ ሲል በጉጉት የጠየቃት። ስራው በእርግጠኝነት ተገኝቶልሃል ስል ለመናገር ባልችልም ያወጣሁልህን የስራ ማፈላለጊያ ማስታወቂያ ያየ አንድ ሰው ከለንደን ከተማ ደውሎልኝ ነበረ። ስለ ሁኔታው ረጋ ብለህ እንድታዳምጠኝ እፈልጋለሁ። ሰውየው ስሙንም ሆነ አድራሻውን ለመግለጽ አልፈለገም። ያም ሆኖ ግን በቃላት አመራረጡና በንግግር ቅላጼው የተማረና በከፍተኛ ደረጃ ላይ ያለ ሰው ለመሆኑ አያጠራጥርም። ሰውየው ለመቅጠር የሚፈልገው ባለሙያ በማስታወቂያ ስራዎች ላይ ጭምር በከፊል ለመሳተፍ ፈቃደኛ የሆነን ተዋናይ ነው። ምክንያቱም ምን መሰለ? ተዋናዩ አንዳንድ በሥራ ብዛት የተወጠሩ ከበርቴ ነጋዴዎችን በመተካት ማለትም ልክ እነርሱን በመምሰል የሚያስተላልፈው መልእክትና መግለጫ ሊኖር ስለሚችል ነው። ክፍያውን በተመለከተ ግን ምንም ጭንቀት ሊሰማ እንደማይገባ ነው ሰውየው ገለጸልኝ። ለጊዜው በቀን እስከ 1000 ዶላር ሊከፍል ፈቃደኛ መሆኑን ጭምር አስታውቆኛል። ሰውየው ዛሬውኑ ደውሎ መልሱን ስለሚጠይቀኝ ፈቃደኛ መሆን አለመሆንን ብትገልጽልኝ አለችው ጃኔ። ሎማስ ያለምንም ማቅማማት ለፈቃደኝነት የምን ጥርጥር አለው ሲል በመቻኮል መለሰላት። ሰውየው መልሶ እንደደወለልኝ ፈቃደኛነትን እገልጽለታለሁ፣ እንዲገናኝህም አደርጋለሁ። ያም ሆኖ ግን አንድ ሳልነግር ላልፈው የማልፈልገው ነገር አለ። ሰውየው ስሙንም ሆነ አድራሻውን ለመናገር ያለመፍቀዱ፣ ስልክ ቁጥሩን እንኳን ለመስጠት ያለመፈለጉ ጉዳይ ቅሬታ አሳድሮብኛል። አየህ፣ አንዳንዴ ራሳቸውን ይህንን በመሰለ የሚስጥር ግንብ ስር የሚሸሽጉ ሰዎች ለተንኮልና ለመሰሪነት አይመለሱምና ከወዲሁ መጠራጠሩ ይበጃል። ለማንኛውም ሰውየው መልሶ እንደደወለልኝ ፈቃደኝነትህን ስለምገልጽለትና ስልክ ቁጥርህንም ስለምሰጠው በማንኛውም ሰዓት ቢሆን ሊደውልልህ ይችላልና በነገ ዕለት ከቤት ንቅንቅ እንዳትል ስትል አስጠነቀቀችው። እመኝኝ፣ ልውስ አልልም። ስራዬ ፋታ ሰጥቶኝ መጥቼ እስከምንገናኝ ድረስ ደህና ሁኝልኝ። በተረፈ ሰውየውን ስታዋራው ልክ እንደ እንግሊዞቹ ለቃላት ምርጫህና ለአነጋገር ቅላጼ ጥንቃቄ አድርግ ብላ እየሳቀች ተሰናበተችው።